ጤና ይስጥልኝ ክቡር አምባሳደር እንደምን አሉ? ጤና ይስጥልኝ እንደምን ናችሁ? እንኳን ለዚህ የዋሽንግተን ዲሲ የፓስፖርት ዲሲ ቀን አደረሰዎት። እንኳን አብሮ አደረሰዎት። በመጡ በጥቂት ቀናት ውስጥ ነው ደግሞ በአጋጣሚ ሆኖ ይሄ በዓል እየተከበረ ያለው። እንዴት አገኙት አምባሳደር? በጣም ጥሩ ነው። ያው እንደምትመለከቱት ነው። ስራው ከመጀመሪያው በምን ሁኔታ ላይ ይገኛል? ትንሽ ያጫውቱኝ እስቲ። እንግዲህ አሁን አራተኛ ሳምንት ላይ ነው ያለሁት እዚህ ዋሽንግተን ዲሲ ስራዬን በይፋ ከጀመርኩ። ያው እኔ 6 ወር ያለፈኝ ነው ይመስለኝ። ብዙ እንቅስቃሴዎች እየተካሄዱ ነው ዋሽንግተን አሜሪካ በአጠቃላይ በጣም ብዙ የቱሪዝም የኢንቨስትመንት የንግድ የባይላተራል የመልቲላተራል እንቅስቃሴዎች በስፋት ያሉባት ከተማ ነች። ከኤምባሲው ማቀም በላይ ነው ያለው ስራና ስለዚህ እስካሁን ባለው ሁኔታ ያው አሁን መልሼ መድገም እንዳይሆንብኝ በወቅቱ በእያንዳንዷ ወቅት በሰዓቷ በሆነችበት ሰዓት ለህዝቡ በሶሻል ሚዲያ ለማድረስ ጥረት እያደረግን ስለሆነ ያንን መድገም ማሰልቸት እንዳይሆንብኝ። ክቡር አምባሳደር መቼም ብዙ ስራ ነው የሚጠብቁት እርስዎን እንዳሉትና የአራት ሳምንት ጊዜ እጅግ በጣም አጭር ቢሆንም ካለው ስራ አኳያ ሲታይ ግን ብዙ ስራ ውስጥ እንደቆዩ ነው እንደምሰማውም የምገነዘበውና ምን አከናወኑ በእነዚህ አራት ሳምንታት ውስጥ ዋና ዋና የሚሏቸው ነገሮች ለተመልካቾቻችን ተከስተከስ ያለው? እንግዲህ መጀመሪያ ያው ከ የወርልድ ባንክ እና የአይኤምኤፍ ስፕሪንግ ሚቲንግ ጋር በተያያዘ የዚህ የጸደይ ወቅት ስብሰባ ነው የዓለም ባንክ እና የዓለም የገንዘብ ድርጅት እውነት ነው የዓለም ባንክ እና የገንዘብ የዓለም አቀፍ የገንዘብ ድርጅት የስፕሪንግ ሚቲንግ ስብሰባቸው ላይ በመገኘት ከኢትዮጵያ ከመጡ ሚኒስትሮች ሌሎች ከፍተኛ አመራሮች ጋር በጋራ በመሆን የኢትዮጵያን ጥቅም የሚያስጠብቁ ተለያዩ ጉዳዮች ስምምነቶች የተፈረሙበት ሁኔታ አለ። እንዲሁም ደግሞ በቀጣይም ወደ ውጤት የሚሄዱበት ሁኔታዎችም አሉ። የኢትዮጵያ ላይ የመጣው ለውጥ በተለይ ኢትዮጵያ ላይ በአሁኑ ሰዓት ዶክተር አብይ አህመድ ከመጡ ወዲህ እየታየ ያለው ተስፋ ትልቅ የኢኮኖሚም የዲሞክራሲም ለውጥ ለማምጣት እድል አለው የሚል እምነት የያዙ ሰዎች ቀላል አልነበሩም። በዚህም የተነሳ የገንዘብ ሚኒስትራችን በታላላቅ ፓናሎች ላይ የመናገር እና ኢትዮጵያ ያለችበትን ሁኔታ የማሳወቅ እድል አግኝተናል። ይህም ከፍተኛ ፍላጎት እንዲፈጠር አድርጓል። የአይኤፍሲ የሚባለው የዓለም ባንክ አካል የሆነው የግል ዘርፉን የሚመለከተው አካል ያለውን ተስፋ በማየት በየአመቱ በብድር ሳይሆን በእርዳታ ሳይሆን በኢንቨስትመንት 1 ቢሊዮን ዶላር ኢንቨስት ለማድረግ ወስኗል። በየአመቱ 1 ቢሊዮን ዶላር ለኢንቨስት ለማድረግ ወስኗል። ይሄ ኢንቨስትመንት በብዛት የሚሆነው በመሰረተ ልማቶች ላይ በተለይ በፓወር ላይ ኢትዮጵያ ፒፒፒ በሚል አዲስ ባጸደቀችው ህግ ላይ መስረት ይሆናል። በዛ ብቻ አይታጠርም፣ በፋብሪካዎችም ላይ ለምሳሌ በቅርቡ አንድ ፋብሪካ ላይ ትልቅ ሼር የገዛበት ሁኔታ አለ። በቀጣይም ባንከብል የሆኑ ፕሮጀክቶችን እያየ ባንከብል ስል ፊዚቢሊቲ ወይም አዋጪ ባንክ አንድ ባንክ ፋይናንስ ሊያደርገው የሚችል ፕሮጀክት ካገኘ ራሱም እያጠና ለምሳሌ ሶላር ላይ በቅርቡ ሊገቡ እየተዘጋጁ ነው። በፀሐይ ኃይል የኤሌክትሪክ ኃይል በፀሐይ የኤሌክትሪክ ኃይል ማመንጨት ይሄ ትልቁ አቺቭመንት ነው ብዬ ነው የምወስደው። ይሄ ብቻ አይደለም፣ የዓለም ባንክ ፕሬዚደንት በተመረጡ በሶስተኛው ቀናቸው ነው እዛ ስብሰባ ላይ ተገኝተው የነበረው። የመጀመሪያ ጉብኝታቸውን በኢትዮጵያ ነው የጀመሩት። ስለዚህ የመጀመሪያ ጉብኝታቸውን ኢትዮጵያ ማድረጋቸው በራሱ የዓለም ባንክ ኢትዮጵያን ለማገዝ ኢትዮጵያ ውስጥ የመጣውን አዲስ ተስፋ ኢትዮጵያ ውስጥ የመጣውን አዲስ እድል በኢኮኖሚም በሌሎችም ለውጦች ለማገዝ ያለውን ከፍተኛ ፍላጎት አመላካች ነው ማለት ነው። የዓለም የፋይናንስ ድርጅት ዋና ዳይሬክተር ምንም እንኳን ከነሱ ጋር ቀጥታ የሆነ ኢንጌጅመንት ባይኖረንም ያለምንም ኮንዲሽን ከኢትዮጵያ ጋር እንዴት በትብብር ሊሰራ ይችላል በሚል አዲስ ቢሮ በኢትዮጵያ አዲስ አበባ የከፈቱበት ሁኔታም አለ። ይሄም ሌላው ትልቁ አዲስ ዜና ነው ማለት ነው። ስለዚህ እነዚህ የመጀመሪያው አንድ ሳምንት ላይ እነዚህ ትልልቅ ሁነቶች የተፈጸሙበት ነው የነበረው። ከዛ ከተለያየ ይፍታችን ሜይ 11 እዚህ ኤምባሲ ውስጥ ዳያስፖራውን ብቻ የሚመለከት የትውውቅ መድረክ አዘጋጅተናል። በሚቀጥለው ሳምንት ከስድስት ቀን በኋላ ማለት ስድስት ቀን በኋላ በ12 ደግሞ እሁድ ዕለት ማለት ነው ሚኒሶታ ተመሳሳይ ፕሮግራም አለን። በ18 ሎስ አንጀለስ፣ በ19 ሲያትል፣ በ25 ደግሞ
25 ዳላስ ከዛ ደግሞ ጁን 24 ደግሞ ኢትዮጵያ አየር መንገድ የመጀመሪያ በረራ በሂውስተን ቴክሳስ ለሚካሄድ እኛ ደግሞ ጁን 23 ውድለት ከዳያስፖራ ዛ ከሚገኙት ጋር እንገናኛለን እንዲሁም ደግሞ በሰሜን አሜሪካ በታላቅ ድምቀት ሲከበር የሚታወቀውና የብዙዎች መኩሪያ የሆነው የፉትቦሉ የእግር ኳሱ እና ተያያዥ ፌስቲቫሎቹ ጁላይ 4 እንደሚከበር ሰምተናል እዛም ላይ ተጋብዘናል እዛም ላይ በጋራ ለማክበር ዝግጁ ሆነናል ስለዚህ እነዚህ ሁሉ ሁነቶች በሚቀጥሉት 100 ቀናቶች ጎል ለጎል ለማድረግ ነው ይሄ እንግዲህ ከዳያስፖራው ጋር ነው ከኢንቨስትመንት ጋር የተያዘ ሜይ 15 እና 16 በስቴት ዲፓርትመንት የሚካሄድ ከአዲስ አበባም በውጭ ጉዳይ መስሪያ ቤቱ ውስጥ የሚካሄድ አለ ከአዲስ አበባም የሚመጡ ሐላፊዎችና ኢንቨስተሮች አሉ ከዚህ ደግሞ ከመላው አሜሪካም የሚመጡ በኢትዮጵያ በተፈጠረው ለውጥ ላይ ያለውን ነገር ለመረዳትና ኢንቨስት ለማድረግ የሚፈልጉት ነገሮች አሉ በቅርቡ ያው ብዙ ነገሮች ናቸው በየቀኑ ይሆን ያሉት 2 3 4 ነገሮች እና ቀደም ካልኳቸው ዝግጅቶች ጋራ በተያያዘ ቀድመ ዝግጅት ስራዎችን ለማድረግ ከተለያዩ ለምሳሌ የሁሉም እምነት አባቶች ጋራ መከረናል ከዛ የተለያዩ ማህበራቶች አሉ የዳያስፖራ የኢትዮጵያ ዳያስፖራ ኢዲቲኤፍ የኢትዮጵያ ትረስት ዳያስፖራ ትረስት ፈንድ የቻፕተር የሚባላል ዋናው አለ ከነሱ ጋር የምክር ድል አጋጥሟል ከዛው ተጨማሪ ሌሎችም ሁነቶች አሉ የቱን ገልጭትኛውን እንደማረጋው ለምሳሌ ከዋሽንግተን ከዋይት ሃውስ ጋራ የተለያዩ ፕሮግራሞች አሉ እነሱንም አብረን ጎን ለጎን ያስኬድን ኢትዮጵያን ጥቅም የሚያስጠብቁ ባለፈው በነበረን ኮንታክት ያው ኢቫንካ ትራምፕ ወደ ኢትዮጵያ ስትሄድ የማመቻቸት ስራም አድርገናል ከተመለሱም በኋላ የነበረውን ቆይታ በጋራ አይተን እጅግ በጣም የተደሰቱ መሆኑን ፊድባክ አግኝተናል ይሄ በራሱ ትልቅ ነገር ነው ስለዚህ ከዛ ደግሞ ባለፈው ሳምንት የአዲስ አበባ ምክትል ከንቲባ አቶ ታከለውማ እዚህ ዋሽንግተን ጉብኝት ባደረጉበት ወቅት ከዋሽንግተን ሜየር ጋራ ሁለቱ ህትማማች ከተሞች ሲባሉ የቆዩት ከ8 አመት በፊት ስለሆነ ይሄን እንዴት እናድርስ ምን አይነት ተጨባጭ የሆኑ ድጋፎች ለአዲስ አበባ ላይ አድርግ ይችላል በሚሉ ጉዳዮች ውይይት አካሄደን ለሚከተለው ወደ ኢትዮጵያ እንዲጎበኙ አታከለ ኡማ ባቀረቡላቸው መሰረት ኦገስት ውስጥ ናሴ ውስጥ ጉብኝት ለማድረግ እንዳሰቡ እዛው አረጋግጠዋል ስለዚህ ትብብሩን የበለጠ ሊያጠናክር እንደሚችል ይታየኛል ማለት ነው እንዲሁም ጁላይ 28 የኢትዮጵያ ቀን ተብሎ ባለፈው ኩር ጠቅላይ ሚኒስትሩ አዲስ አበባ እንተን ዋሽንግተን በጎበኙበት ወቅት ስለታወጀ በከንቲባዋ ያም እዛው ላይ ተነስተው በመልክ በእናከብረው ጥሩ ነው የሚልም አይተን ነበር የአፍሪካ ህብረት አምባሳደር ዶክተር ካትሪና የሚባሉ ከሳቸውም ጋር በመሆን የኢትዮጵያ ቀን ብቻ ከመው ለአፍሪካ ቀን ብለን ከፍ አድርገነው አፍሪካኖችን ሁሉ ይዘን መጀመሪያው በታላቁ ሩጫ ከዛ ደግሞ ሌሎች ኢቨንቶችንም ጭምር ይዘን እንድንሄድ አስበናል እዚህ ላይ የግል ባለሀብቶች ኢቨንትን ኦርጋናይዝ በማድረግ ተሰጥቶ ያላቸው ደመቅ ያለ በዓል እንድናከብር በዚያ ጋጣሚ ጥሪ ያቀርባሉ ማለት ነው ክቡር አምባሳደር ትናንትና የዓለም የፕሬስ ነጻነት ቀን ተከብሮ ነበር አዲስ አበባ ላይ ነው የተከበረው ኢትዮጵያውያንን ትልቅ ዝግጅት ትልቅ ባል መቼ ማስተናገድ እድል ማግኘቷ በጣም ትልቅ እድል እንደሆነ በብዙዎች ሲነገር ነበር ይሄንን የኢትዮጵያን ዲሞክራሲያዊ ለውጥ የመናገር ነጻነትን የማጠናከር ምንድነው እርሶ እንደ አምባሳደር ከአሜሪካ መንግስትም ጋር ይሁን ከውጭው ዓለም ጋር እየሰሩ ያሉት የኢትዮጵያ መንግስት አቅጣጫ ምንድነው በተለይ ደግሞ በአሁኑ ሰዓት ያለው የሀገሪቱን አጠቃላይ የሰላም የመረጋጋት ሁኔታ እሺ የፍሪ ፕሬስ ወይም የነጻ የፕሬስ ነጻነት ቀንን በሚመለከት የፕሬስ ነጻነት ወይም ፍሪ ፕሬስ ኢንዴክስ የሚባል በሪፖርተርስ ዊዛውት ቦርደርስ የወጣ ሪፖርት አለ በዛ መሰረት ኢትዮጵያ በዘንድሮ ከፍተኛ ውጤት እንዳስመዘገበች ማለትም 40 ነጥቦች እንዳስመዘገበች ሁለተኛ አዎ ይሄ የሚያሳየው ብዙ መሻሻል የሚችሉ ድሎች እንዳሉ ነው ግን እንደዚህ አይነት መሻሻል ደግሞ አድርጎ የሚያውቅ ሀገር የለም የሚልም ነው የተነሳው ምክንያቱም በአሁኑ ሰዓት በአለም በሁለተኛ ደረጃ ከፍተኛ መሻሻል ያሳየችው ቱኒዚያ ነች ስለዚህ ከዚህ ጋር ስናነጻጸረው ቱኒዚያ 25 ነጥብ ነው ያሻሻለችው እና ኢትዮጵያ ውስጥ የተደረገው ማሻሻል በጣም በጣም የሚደንቅ ነው ዋሽንግተን ፖስትም ይሄንን በትልቅ አድናቆት ነው ስለ ኢትዮጵያ ሲናገር የነበረው እዛም ላይ ደግሞ የመገኘት እድል አጋጥሞኝ ስለ ነበረው ሁኔታ
በፓናል የማስተላለፍ ድል አጋጥሞኛል። ይሄም የሚያሳየው ኢትዮጵያ ዋሽንግተን ፖስት ካሁን በፊት ስለ ኢትዮጵያ ጥሩ ነገር ብዙ አይጽፍም። ማለት በተለይ ከሂውማን ራይት ጋር የተያያዙ ችግሮች ለነበሩ ጥሩ ነገር እንኳን አጋጥሞ ቢሆንም መጨረሻ ላይ በኤዲቶሪያል ኖቱ ያለውን ችግር እየገለጸ እንደቆየ እናስተዋውሳለን። አሁን ግን በሚደንቅ ሁኔታ ያለውን ተስፋ ነው ሲያስተጋባ የሰማ ነው። ስለዚህ ይሄ ትልቅ እድል ነው ለቱሪዝምም ለኢንቨስትመንትም ለህዝባችንም ዲሞክራሲን ወደ ስር ለማስረጽ ማለት ነው። ወደ አነሳው ጥያቄ ስመጣ የፕሬስ ነጻነት በቀጣይነት የሚሰራበት ነገር ነው። አንዴ መጥቶ ወዲያው እልም ሊል ይችላል። ስለዚህ እልም እንዳይል ዋናው መቆጣጣሪያውም ራሱ ነጻነቱ ነው። አንድ ዲሞክራሲ ለመገንባት የቆረጠ ሀገር ከዲሞክራሲ ውጪ ሊሆን ይችላል። ካሁን በፊትም ብዙ ታሪኮችን አይተናል። ዲሞክራሲ ቀላል ቢሆን ኖሮ በአሁኑ ሰዓት መካከለኛው ምስራቅ ይሁን አፍሪካ ይሁን ብዙ ሌሎች አገሮችም ዲሞክራሲ ይሰፈን ነበር። ዲሞክራሲ ግን ፈታኝ ነው፣ ከባድ ነው። ከባድም ቢሆን ግን በቁርጠኝነት ከተያዘ ለህዝቦች ደግሞ ኢኮኖሚውንም ለማሳደግ ፍትህንም ለማስረጽ ወሳኝ ነው ማለት ነው። ስለዚህ ከባድነቱን እንረዳለን። በተለይ አሁን ባለንበት ዘመን ፌስቡክ፣ ትዊተር ወይም ሶሻል ሚዲያ ፐብሊሸሩ ሁሉም ሰው በሆነበት ያለ ኃላፊነት የሚጠቀምበት ከሆነ አደገኛ እንደሆነ ከዚህ ጋር ተያይዞ የሚዲያ ሊትረሲ የሚሉት ወይም ደግሞ በሚዲያ የሚተላለፉ ነገሮችን የመቀበል ችሎታ ያንን ትክክል ነው አይደለም ብሎ የመመዘን ችሎታ ያለው የማገናዘብ ችሎታ ያለው ህብረተሰብ ውሱን ነው ኢትዮጵያ ውስጥ። ከትምህርት ጋር አብሮ የሚያድግ በመሆኑ ካሁን በፊት ከነበረን የሚዲያ ካልቸር ጋር አብሮ የሚያድግ በመሆኑ የሰለጠነ ዲሞክራሲ ያለበት ምንላቸው ሀገሮች ይሄንን በቀላሉ ተመሳሳይ ወይም ከዛ የባሰ የውሸት ዜና እንኳን ሲረጭባቸው ሌላ አማራጭ ምንጭ አይተው ይሄ ውሸት ነው ብሎ ይጥሉታል። እኛ ጋር የዛ አይነቱ ባህል ገና አልዳበረም። ፌስቡክ፣ ሶሻል ሚዲያ የመሳሰለው መምጣቱ ለኢትዮጵያ በጣም ትልቅ ተስፋ ነው። ምክንያቱም በሬዲዮ በቴሌቪዥን በቀላሉ መድረስ ያልተቻለውን ህዝብ በቀላሉ ባጭር ጊዜ መድረስ ያስችላል። ያም ግን ያው የቴሌኮም ደግሞ መሻሻል ይበልጥ መሆን አለበት። እስካሁንም ትልቅ መሻሻል መምጣቱ ለዚህ መስፋፋት እድል ሆኖታል። ግን ደግሞ እንደ ፈተና የሚሆነን የውሸት ዜናዎች፣ የጥላቻ ዘፈኝ መረጃዎች፣ በተለይ ህዝብና ህዝብን የሚያጋጭ አንድን ህዝብ ከሌላ ህዝብ ጋር እልህ እንዲገባ የሚያደርግ ምክንያት ያልሆኑ ነገሮች፣ እነዚህ ነገሮች ያደጉ ሀገሮች በህግ ገድበውታል። እንደዚህ አይነት ህጎች ደግሞ ዲሞክራሲን ሊያፈኑ ይችላሉ። ስለዚህ በጣም ናሮ ሆነው ልክ ካሁን በፊት አንቲ ተሮሪዝም ሎ ብለን ጸረ ዲሞክራሲ የሆነ ነገርም አብሮ ዘው ለመስራት ጥቅም ላይ እንደዋለው አይነት ችግር እንዳይገጥመን ሄት ስፒችን በጣም በጥንቃቄ የጥላቻ ንግግሮችን የሚያሰራጩ ሰዎች እዚህ ሀገር በጥላቻ ንግግር ከፍተኛ የሆነ ቅጣት ነው የሚሰጠው። በተለይ በጥላቻው ንግግር አንድ ሰው የተጎዳ እንደሆነ የሞተ አይደለም ንብረት የጠፋ እንደሆነ ከፍተኛ ቅጣት ነው ያለው። ሌሎች ሀገሮችም ብዙ ሀገሮች ይያል ይሄንን እንዲገነዘብ የሚያደርግ እንግዲህ ዲሞክራሲ መሰረት እንዲጠናከር ዋናው ወሳኙ የህግ የበላይነት ነው ደግሞ። ስለዚህ የህግ የበላይነትን ከፍ ስናደርግ ዲሞክራሲ እንዳይቀጭጭ፣ ዲሞክራሲን ከፍ ስናደርግ ስርዓት አልበኝነት እንዳይነግስ ይሄንን ዘ ራይት ባላንስ የሚባለውን ነገር እየታገል ማምጣት አለብን። ህዝቡም ከፍተኛ ኃላፊነት መውሰድ አለበት። ነጻነት ነጻ አይደለም፣ ዋጋ ያስከፍላል። ግን ደግሞ አላስፈላጊ ዋጋ ማስከፈል ደግሞ ተገቢ አይደለም የሚለው ክቡር አምባሳደር፣ እንደነ ፌስቡክ ካሉ የማህበራዊ ሚዲያ ተቋማት ጋር ተነጋግራችሁ ታውቃላችሁ? በተለይ እነዚህ የሐሰት አካውንቶች የሚከፈቱባቸው ሁኔታዎች ለመቆጣጠር ማለት ፎርማል በሆነ መልክ የተደረገ ነገር የለም። እንዲሁ በኮንግረስ ደረጃ እንኳን ያነጋግራቸዋል፣ ዋናውን ስራ አስኪያጅ እየጠራ ሁሉ አነጋግሯል። ከዚህ አስታውሳለሁኝ። ግን ቀላል አይደለም ማለት ጥረቱ ተጀምሯል። ፌስቡክ ለራሱ ሲል እንደዚህ አይነት ነገሮችን ማረጉ አይቀርም፣ ያደረገ እንደጀመረም እያየን ነው። ለምሳሌ አንዳንድ የጥላቻ ንግግሮችን የባህልን የማይጠብቁ ንግግሮችን እስካወቃቸው ድረስ ሲያጠፋቸው እናያለን። ግን በተለያየ ቋንቋ በሚሆንበት ሰዓት ያንን ሊያቀዋችን፣ ስለዚህ ያንን እያደረገ አይደል። በአሜሪካ በኩል እስከ ኮንግረስ አቅርበው ማነጋገራቸውን እነ ማርክ ዙበርገር አይተናል።
ግን የእንግሊዝ ፓርላማ ተወካዮች ሊያገኙት ፈልገው አሜሪካ ድረስ መጥተው እንዳልቻሉ ማይታል ማለት እንደተፈልገው ቀላል አይደለም ግን ጥረቱ መከተል አለበት በኢትዮጵያ በኩልም ካሁን በፊት ዳቮስ ላይ ተወሰነ ሙከራ የተደረገ ነበር እንዲሁ አጋጣሚ ተገኝቶ እንጂ ሆን ተብሎ ፕሮግራም ተይዞ ለዚህ ጉብኝት ሲደረግ ማለት ይሄ እንደተነጋገሩ መውሰድ አይቻልም ለማንኛውም ወደፊት ግን ይከተላል ይከተላል ሳንወጣ እንደው አጥር ያለች ጥያቄ ማያያዝ መፈልገው የጋዜጠኞችን አቅም በማጠናከር በኩል ስልጠና እንዲገኝ ጋዜጠኞች ወደዚህ የመጡም እንዲሰለጠኑ ወደዛም እየሄዱ አንጋፋ ጋዜጠኞች ስልጠና እንዲሰጡ ዩኒቨርሲቲዎች በዚህ ውስጥ እንዲሳተፉ የተቋማቱ አቅም በመሳሪያም በሁሉም አቅጣጫ እንዲያድግ ለማድረግ የሚያደርጉት ጥረት ወይም ያለው ተሳባ አለበት እሺ ባለፈው ዛው የዋሽንግተን ፖስት በነበረው መድረክ ላይ ዋናው ያቀረብኩትም ይሄን ነው በርካታ ሚዲያዎች ስለነበሩ ዩኒቨርሲቲዎች ስለነበሩ በሚዲያ ላይ በጆርናሊዝም ላይ ብቻ የሚሰሩ እነሱ ባሉበት ኢትዮጵያ ከፍተኛ የሆነ ያቀም ግንባታ ያስፈልጋታል ያቀም ግንባታ ደግሞ ጋዜጠኝነት ጆርናሊዝም ኃላፊነት ያለበት ሙያ መሆኑን ማወቅ ያስፈልጋል ኃላፊነት ያለበት ሙያ ነው ማለት ነው የሚያመዛዝን የአንድ ሳይድ ስቶሪ ብቻ የሚያረጋ አይደለም ጋዜጠኛ አክቲቪስት አይደለም ጋዜጠኛ የሁለት አካልን መረጃ ሚዛናዊ አርጎ ህዝቡ የራሱን ብይን እንዲሰጥ ለህዝብ የሚያቀርብ ይመስለኛል ስለዚህ ከዚህ አንፃር ሚዛናዊነት የጎደላቸው አቀራረቦች አንድም በአግባቡ ሬጉሌትድ እንዲሆኑ መንግስት ያናቀም መያዝ አለበት ከጥላቻ እኔን ሰደቡኝ እኔን ተቹኝ ከሚል በጸዳ መልክ ህጉን ተላልፈዋል በሚል በመረጃ በሚቀርብ በማስረጃ በሚቀርብ ደረጃ ያንን መስራት ይጠይቃል በሌላ በኩል ደግሞ የጋዜጠኞችን እነሱን ደግሞ ሊያበቁ የሚችሉ ዩኒቨርሲቲዎችን እና እነዚህን በማጠናከር ወደ ተሻለ አደገኛ ነው ምክንያቱም ይሄ የዲሞክራሲ መሰሶ ነው ካለ ነጻ ስፒች ነጻ ሐሳብ አዎ ይሄንን የሚጎዱ ነገሮችን መታገል አለበት ይሄን ከሚጎዱ ነገሮች ውስጥ አንዱ ደግሞ የተለያዩ ነገሮች በውስጡ መቀላቀል ነው ለምሳሌ ጋዜጠኝነት ትልቅ የተከበረ ዲሲፕሊን ነው በርካታ ጋዜጠኞች ስራቸውን በመስራት መስዋዕት ሲሆኑም እናያል እና ይሄንን ዲሲፕሊናቸውን በነጻነት ማለት ነው ወደዚህ ወይ ወደዛ ሳያዘነብሉ መስራት የሚያስችላቸው ስነ ምግባር እንዲላበሱ አንዳንዶች ሳያውቁ የሚጥሱ ስላሉ አንዳንዶች ስለማይጠየቁ የሚያረጉ ስላሉ ይሄንን የሚጠይቀውንም አካል የማጠናከር እነሱም ደግሞ በማህበራቸው ኢንዲፔንደንት በሆነ መንገድ እንዲሰሩ እነዚህን ሁሉ ሐሳቦች እዛ መድረክ ላይ አቀርባለሁ እና ለምሳሌ ስዊድን የስዊድን አምባሳደር እንግዲህ በፍሪ ፕሬስ ኢንዴክስ 3ኛ ነው ስዊድን በተደጋጋሚ ካንድስ ከ3 ነው የቆየችው የሱዳን አምባሳደርም የፓናሊስቱ አባል ነው የነበሩትና እነሄን ነገር በማቀርብበት ሰዓት ስዊድን ዝግጁ ነች ልትረዳ በገንዘብም አቅም በመገንባትም ከጎናቸው ነን ብለው አረጋግጠዋል ስለዚህ ይሄ ክትትልን ይደረግበት መረጃውን አስተላልፈያለሁ ሌሎች ሀገሮችም አሉ ዝግጁ ናቸው ይሄን መጠቀም ነው ያለብኝ በያስባለሁ ክቡር አምባሳደር ሌላው ቅድም ያነሱት ባለፉት ቀናት የሰሯቸው አራት ሳምንታትና በመጪዎቹም 100 ቀናት በአጠቃላይ ከመጡ ጊዜ ጀምሮ ማለት ነው ባሉት 100 ቀናት ማከናውናቸው አለው ካሉ ተግባራት መካከል የኢንቨስትመንት ጉዳይ አንዱ ነው ኢንቨስትመንት ደግሞ ለርሶ ቤቶ ማለት ነው እርሶ የሚያደርጓቸው ጥረቶች ኢትዮጵያ ውስጥ ባሉ ፖሊሲዎች እንቅስቃሴዎች መደገፍ አለባቸው መቼም ውጤት እንዲያስመዘግቡ እንዲታዩ መሳብም እንዲችሉ ይሄ በመዕራቡ ዓለም ያለው ድጋፍ ስጭም ይሁን መዋዕለ ነዋይ አፍሳሽ በግሉ ዘርፍ ላይ ሰፋ ያለ ነጻነትን ይፈልጋል ብዙዎቹ ደግሞ አይን የሚስቡ ተቋማትና የሥራ መስኮች በመንግስት ቁጥጥር ስር ያሉ ናቸው በርግጥ ጠቅላይ ሚኒስትር አብይ እንደመጡ አንዳንዶቹን ወደ ግል ይዞታነት ወይም ወደ ግል ንግድነት ለማዛወር ቃል ቢገቡም እስካሁን ድረስ በግልጽ ያየነው እንቅስቃሴ የለም እነዚያ በመንግስት አንቀው የቆዩ የንግድም ይሁን ያገልግሎት ተቋማት ለቅቅ የማለት አዝማሚያ እንቅስቃሴ ይኖርባቸው እንግዲህ አዎ እዚህ ከፍተኛ የሆነ መነሳሳት አለ ብያለሁ ለምሳሌ ከትላንት ወዲያ
ኮርፖሬት ካውንስል ኦን አፍሪካ ከሚባል አሜሪካ ውስጥ ያሉ ኩባንያዎችን ከሚያቀፍ ማህበር ጋር አባላቶቹን እና ተባባሪ ፕሮሞተሮቹን ጠርቶ በጣም ጥሩ የሆነ የግማሽ ቀን ውይይት አካሄደናል። በጣም ከፍተኛ መነሳሳት ነው ያለው። እዛ ላይ የነገርኳቸው ኢትዮጵያ ለኢንቨስትመንት ዝግጁ ነች። ግን ኢትዮጵያ ብቻ አይደለችም፣ አፍሪካ ለኢንቨስትመንት ከመቼውም በላይ ዝግጁ ሆነችበት ጊዜ ነው አሁን። ከመቼውም ጊዜ በተሻለ በአሁኑ ሰዓት ተሻለ የተመረጡ መሪዎች ያሉባት ናች። እንዲሁም ደግሞ በኢንፍራስትራክቸር ብዙ ነገር ቢቀራትም የተቀራረበች ነች። ከቪዛ ጋር በተያያዘ ብዙ ሀገሮች ኦን አራይቫል ማድረግ የጀመሩበት ነው። ለምሳሌ ኢትዮጵያ ተጠቃሽ ለሁሉም የአፍሪካ ሀገሮች ኦን አራይቫል አርጋለች። እንደገና ደግሞ ለ30 የሚሆኑ ሌሎች ኢንተርናሽናል ሀገሮች እንዲህ ያረጋችበት ሁኔታ፣ ሌላውን ደግሞ ኦንላይን አርጋዋለች። እና እንዲህ አይነት ምቹ ሁኔታ እየተፈጠረ ነው። መሰረተ ልማት ለምሳሌ አፍሪካ ልማት ባንክ ሲሰራው የነበረው ገና ያልተመረቀ ከሙምባሳ ናይሮቢን አቋርጦ አዲስ አበባ ድረስ የሚመጣው በፊት 14 ቀን የሚፈጀው የአስፋልት መንገድ ሆኖ በአሁኑ ሰዓት በ24 ሰዓት መገናኘት ጀምሯል። ይሄ ትልቅ አፍሪካን ለመገናኘት ትልቅ ምዕራፍ ነው። በቅርቡ ሪጅኑ ላይ የተፈጠረው ሰላም፣ ከኤርትራ ጋር የተፈጠረው ሰላም፣ ጎረቤት ሀገሮች ደቡብ ሱዳንን እርስ በርስ የማይነጋገሩ ሁሉ እንዲነጋገሩ፣ ጅቡቲና ኤርትራ፣ ኤርትራና ደቡብ ሱዳን ማለት በአጠቃላይ አካባቢ ላይ የተፈጠረው ሰላም እንደገና እንደ አፍሪካ ትልቅ ነገር እናስብ ያደረገን ነው። አሁንም ወደ ወርልድ ባንክ ጋር በነበረን ሚቲንግ ላይ ዩሮፒያን ዩኒየን፣ ወርልድ ባንክ እንዲሁም ደግሞ የአፍሪካ ልማት ባንክ በጋራ ሆነው ኮሪደሩን እዛ አካባቢ ያሉ የአፍሪካ ቀንድ ሀገሮች ትላልቅ ኢንፍራስትራክቸሮች እንዴት እናልማ የሚል ሁሉም የፋይናንስ ሚኒስትሮች በተገኙበት ምክክር ተደርጎ የሚቀጥለው ዝርዝር ውይይት አዲስ አበባ እንዲሆንና በሜይ እንዲሆን በዚህ ወር እንዲሆን ተስማምተዋል። ይሄ ደግሞ ሪጅኑ ምን ያህል አትራክቲቭ እየሆነ እንደመጣ የሚያሳይ ነው ማለት ነው። ሌላው የአፍሪካ ሰማይ ኦፕን ስካይ ፖሊሲ በሚል የአፍሪካ መሪዎች ያጸደቁት አለ። ከአንዱ ሀገር ወደ ሌላው ሀገር የሚደረጉ የሰማይ ላይ ጉዞዎች ከፍተኛ ታሪፍ ያለባቸው በቀላሉ አፍሪካን ማዳረስ እንዳይቻል እንቅፋት ሆኖ ቆይቷል። ይሄ እንዲነሳ መደረጉ ኤፍሲቲኤ አፍሪካን በንግድ የማሳሰር ስምምነት ከአንድ ወር በኋላ ይፋ ይሆናል። 22 እና 23 ሀገሮች ማስደቅ ነበረባቸው፣ አስደቀዋል ኢትዮጵያን ጨምሮ። የዚህ መስደቅ ካሁን በኋላ ኢንቨስት ለማድረግ ኢትዮጵያ የሚመጣ ኩባንያ ገበያ የኢትዮጵያ ብቻ አይደለችም፣ ኢንቨስትመንት የኢትዮጵያ ብቻ አይደለችም፣ በመላው አፍሪካ ነው፣ በዛ አካባቢ ነው ብሎ እንዲያስብ ያደርገዋል። ይሄ ሞር አትራክቲቭ ያደርገዋል ማለት እነዚህ ነገሮች ሁሉ ነው ያየነውና እኔ ፖሊሲው ላይ ያነሳው ፕራይቬታይዜሽን ትንሽ ነች፣ እሱ ደግሞ በውድድር ለጥቂቶች ነው የሚደርሰው። ከሱ ላይ ናችሁን አንሱ ነው ያልኳቸው። ኢትዮጵያ ትልቅ ነች፣ ብዙ ኢንቨስትመንት እድሎች አሉ። ፕራይቬታይዜሽን ጥናቱ እየተካሄደ ነው። የቴሌኮም ኮንሰልታንቱ ተመርጧል። ለምሳሌ እንዴት ፕራይቬታይዝ ይደረጋል የሚለውን ሐሳቡን ያቀርባል። ሁሉም ግልጽ በሆነበት መንገድ በይፋ ጨረታ ይወጣል። ግን ሁሉ ኢንቨስተር ሱሉስ አንድ ነው የሚወስደው፣ ለዚያውም ጆይንት ቬንቸር ነው። ስለዚህ የሱ ግን መሻሻል ብዙ ሴክተሮችን ይለቃል ብለን እናስባለን። እና ፕራይቬታይዜሽኑ ከሱ ዋናው አላማ አጠቃላይ ኢኮኖሚ ላይ ኤፊሽንሲ መፍጠር ነው። ቴሌኮም ውድድር ፈጠረ ማለት የኢንተርኔት ቴክኖሎጂው አሁን እንግዲህ በቴክኖሎጂ የተነሳ ዓለም እየተገናኘች የበለጠ እንድንገናኝ ያደርገናል። ከሴልፎን በላይ ነው ባይቶ ስለ ብሮድባንድ ኢንተርኔት ነው ትልቅ ኢንቨስትመንት የምንጠብቀው ማለት ነው። እና ፓወሩም ላይ እንደዚህ ነው፣ ሌሎችም ላይ። ስለዚህ ባይዘ አዲስ ነገር የለም ላልከው ሊብራላይዝ ተደርጓል ኦልሬዲ። ምን ማለት ነው? በፊት ለመንግስት ብቻ ተብሎ የነበረው በመንግስትና በግል ባለሀብት ተብሎ ሎጂስቲክሱ ኢትዮጵያ አየር መንገድና ዴችል ኩባንያ መስርተዋል ኦልሬዲ ሎጂስቲክስ ስራ ለመስራት። ፓወር ላይ መስራት የሚፈልጉ ይችላሉ፣ አሁን እየጀመሩም ነው ማለት ነው። እና በጆይንት ቬንቸር የመስራቱ እድል አሁኑኑ ስራ ላይ ውሏል ማለት ነው። ፕራይቬታይዜሽኑ ፓርሻል ፕራይቬታይዜሽኑ ቀጥሎ የሚመጣ ነው። ግን አንዳንድ እንደ ስኳር ኢንዱስትሪ ሌሎች ግን ሙሉ ፕራይቬታይዜሽን ይቀጥላል። ክቡር አምባሳደር በጣም ብዙ እንግዳ ይጠብቆታል በዚህ ዝግጅት ላይ። የውጭ ሀገር ዜጎችም ብዙ አሉ፣ እርሱ አስተናጋጅ ኖት። እንደው ለማሰናበት ያህል ግን ዛሬ የኢትዮጵያን ባህል የሚያሳዩበት ቀን ነው እዚህ ኤምባሲ ውስጥ ምግቡንም አለባበሱንም። እና የማዩት ግን በጥቁር ልብስ ነው፣ የአበሻ ልብስ ወይም ከኢትዮጵያ ባህሎች ያንዱን ለብሰው አገኘታለሁ ብዬ ነበር። እና ለምን ጥቁር ልብስ ለብሰው መጡ? ሀዘን ስለሆነ። አመሰግናለሁኝ። አዘኔን እገልጻለሁኝ እኔም ክቡር አምባሳደር።